የኢትዮጵያ አየር መንገድ ቦይንግ 777 X9 አውሮፕላኖችን ለመግዛት ከቦይንግ ኩባንያ ጋር ስምምነት አድርጓል። የአውሮፕላን ግዢ ስምምነቱ የኢትዮጵያ አየር መንገድን ከአፍሪካ ቀዳሚ አየር መንገድ የሚያደርገው ስለመሆኑም ተገልጿል። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ወደ እናንተ የምናጋራ ነው የሚሆነው። ክቡራን ተመልካቾቻችን፣ ለዚህ ደግሞ ባልደረባችን ዘመን በየነ በቀጥታ መስመራችን ላይ ነው የሚገኘው። ዘመን እንደምን ዋልሃል? እስቲ በስምምነቱ ላይ የተነሱ ነጥቦች ምን ይመስላሉ? በተለይ ይሄ ግዢ ለኢትዮጵያ አየር መንገድ ምን አዲስ ነገር ይዞ ይመጣል የሚለውን ብታደርሰን። አመሰግናለሁ ምስክርና ትግስት። እንዴት አመሻችሁ ተመልካቾቻችን? በዛሬው ዕለት የኢትዮጵያ አየር መንገድ ከቦይንግ ኩባንያ ጋር አንድ ትልቅ ስምምነት አድርጓል። ይህ ስምምነት አሁን ላይ በዓለማችን ግዙፉና ዘመናዊ የሆነውን አውሮፕላን ወደ እጁ ለማስገባት የሚያስችለው ስምምነት ነው ያደረገው። ዛሬ ከቦይንግ ጋር ባደረገው ስምምነት እስከ 2030 ባለው ጊዜ ውስጥ 8 አውሮፕላኖችን የቦይንግ 777 X9 አውሮፕላኖችን ለመረከብ የሚያስችለው ነው። በቀጣይ ደግሞ እስከ 12 የሚደርሱ ተጨማሪ አውሮፕላኖችን ለመረከብ የሚያስችለው ነው ማለት ነው። ይህ ስምምነት በሲካሄድ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰውና የቦይንግ ከፍተኛ የንግድና ማርኬቲንግ ኃላፊ ብራድ ማክሙለር ናቸው ስምምነቱን ያደረጉት። በዚህ ስምምነት ላይ አቶ መስፍን እንደተናገሩት የኢትዮጵያ አየር መንገድ ይህንን አውሮፕላን በመግዛት ከአፍሪካ ቀዳሚው እንደሆነና አፍሪካ አየር ላይም ለማብረር ቀዳሚው እንደሚሆን ነው የተናገሩት። የኢትዮጵያ አየር መንገድ በግዙፍነቱን፣ ዘመናዊነቱን እንዲሁም ለደንበኞቹ ያለውን ቀልጣፋ አገልግሎትና ምቾት በጠበቀ መልኩ ለማስቀጠል ይህንን አውሮፕላን ለመግዛት ስምምነት እንዳደረጉም ገልጿል። በተለይ ይህ አውሮፕላን በዋሽንግተን አሜሪካ፣ እንደዚሁም ደግሞ በጓንዡ ቻይና ላሉ ደንበኞቹ ከፍተኛ አገልግሎት እንደሚሰጥ ነው ዋና ስራ አስፈጻሚው የገለጹት። እንግዲህ የኢትዮጵያ አየር መንገድ ይህንን ቦይንግ 777 ኤክስ አውሮፕላን ለመግዛት ስምምነት ሲያደርግ ወይም ግዢ ትእዛዝ ሲያደርግ በአፍሪካ ቀዳሚው ነው። በዓለም ላይም ደግሞ በጣም ጥቂቶች አየር መንገዶች ብቻ ናቸው እስካሁን ከ10 እስከ 15 ያሉ አየር መንገዶች ናቸው ይህንን አውሮፕላን ለመግዛት ትእዛዝ ያደረጉት። አውሮፕላኑ ገና ስራ አልጀመረም። በ2025 ነው አሁን ስምምነት ያደረጉት። ትልልቅ አየር መንገዶች እንኳን የሚረከቡት ገና በ2025 ነው እና የኢትዮጵያ አየር መንገድ በዚህ ፍጥነት ይህንን አውሮፕላን ለመግዛት መስማማቱ ትልቅ እምርታ እንደሚያመጣ ነው የተገለጸው። በተጨማሪም ደግሞ በአየር መንገዱ የመጀመሪያውን ግዢ የሚረከበው በ2027 ሲሆን በ2027 3 አውሮፕላኖችን በቀዳሚነት እንደሚረከብ ተገልጿል። ቀጣይ ደግሞ በ2029 እንደዚሁ 3 አውሮፕላኖችን ይረከባል። እስከ 2030 ላይ ደግሞ 2 አውሮፕላኖችን እንደሚረከብ ነው የተገለጸው ማለት ነው። በቀጣይ ደግሞ ንግግር በማድረግ ተጨማሪ 12 አውሮፕላኖችን እንደሚረከቡ ነው የተገለጸው ማለት ነው። አጠቃላይ 11 ቢሊዮን ዶላር ለዚህ ስምምነት ወጪ እንደተደረገና በ11 ቢሊዮን ዶላር ስምምነቱ እንደተፈጸመ ነው የተገለጸው። አውሮፕላኑ አጠቃላይ ምን ምን ይዘቶች አሉት፣ አሁን ላይ ገበያ ላይ ካሉት አውሮፕላኖችስ ምን አይነት ልዩነት አለው የሚለውን እንመልከት። ይህ አውሮፕላን 2 ሞተር ወይም ኢንጂን ያለው ግዙፍ አውሮፕላን ነው። በአጠቃላይ ወደ 440 የሚሆኑ መቀመጫዎች አሉት። 50 የቢዝነስ ክላስ እንደዚሁም ደግሞ 390 የኢኮኖሚ ክላስ መቀመጫ ያለው አውሮፕላን ነው። እንደዚሁም በጣም ለየት የሚያደርገው ደግሞ በሌሎች አውሮፕላኖች ላይ የሌለው ደግሞ የክንፉ ነው። የአውሮፕላኑ ክንፍ መታጠፍ የሚችል ነው። ይህም ለመጀመሪያ ጊዜ የተሰራ ነው። የአውሮፕላኑ ክንፍ በተለይ በሚቆምበት ጊዜ ክንፉን አጥፎ ቦታ ሳይወስድ መቆም የሚያስችል ሆኖ የተሰራ ነው ማለት ነው። ከዚህ ውጭ ለደንበኞችም ደግሞ በጣም ምቹ ተደርጎ ነው የተሰራው። ውስጡ በጣም ሰፊ ነው። መስኮቶቹም ሰፊ ተደርገው በቀላሉ መንገደኞች ውጭውን እየተመለከቱ እንዲያስችሉ፣ ሁሉም መንገደኞች ውጭውን መመልከት የሚያስችላቸው ተደርጎ ነው የተሰራው። ለበረራ አስተናጋጆችም ጭምር ደግሞ በጣም ምቹ እንደሆነና ሰፊ መንቀሳቀሻ ቦታ ጭምር እንዳለው ነው የተገለጸው ማለት ነው። ይህ አየር አውሮፕላን በአጠቃላይ ወደ 65 ቶን የመሸከም አቅም እንዳለውም እንደዚሁ ተገልጿል። በዚህ በአሁን ጊዜ ካሉት አውሮፕላኖችም ቀዳሚው ነው የሆነው። ለመጀመሪያ ጊዜ በረራ ላይ የዋለው በ2020 ነበር። ለሙከራ በዱባይ የሙከራ በረራውንና እንደዚሁም ትርኢት አቅርቧል፣ የዚህ አውሮፕላን ማለት ነው። ከዛ በኋላ ወደ ንግድ ለማስገባት ከፍተኛውን ትዕዛዝ ያዘዘው እስካሁን ኤምሬትስ ነው። ኤምሬትስ 205 አዟል። የኢትዮጵያ አየር መንገድ ዛሬ ባደረገው በረራ ደግሞ ከአስሮቹ ውስጥ ትልቁን አውሮፕላን ካዘዙት ከአስሮቹ ውስጥ አንዱ እንዲሆን የሚያስችለው ነው ማለት ነው። እንግዲህ ይህ አውሮፕላን ለኢትዮጵያ አየር መንገድ
መምጣት ማለት ኢትዮጵያ አየር መንገድ ያለውን ደረጃ አስጠብቆና የደንበኞቹ ፍላጎት ለማርካት የሚሄድበት መንገድ የሚያስቀጥል እንደሆነ ነው የተገለጸው ማለት ነው። ከዛ ውጭ በተለይ እስካሁን በከፍተኛ ሁኔታ የሚነሳው የነዳጅ ፍጆታ ጋር ተያይዞ ነው። ከፍተኛ የነዳጅ ፍጆታ ነው ያላቸው ብዙዎቹ አውሮፕላኖች። ይህ አውሮፕላን ግን 10% ቅናሽ እንዳለው ነው። አሁን ላይ ካሉት አውሮፕላኖች 10% የነዳጅ ቅናሽ አለው። ይህም ደግሞ ለአገልግሎት አሰጣጡም ለአየር መንገዶቹም ደግሞ ፍጆታን ከመቀነስ አንጻር ከፍተኛ ጠቀሜታ እንዳለው ነው የተገለጸው ማለት ነው። በዚህ ስነ ስርዓት ላይ የኢትዮጵያ አየር ኃይል ዋና አዛዥ እንዲሁም ደግሞ የኢትዮጵያ አየር መንገድ የቦርድ ሰብሳቢ ብርጋዴር ጀነራል ይልማ መርዳሳን ጨምሮ በኢትዮጵያ የአሜሪካ አምባሳደር ሀርቨን ሆሴ ማሲጋን ተገኝተዋል። ሌሎችም ከፍተኛ አመራሮች ተገኝተዋል። በአጠቃላይ በአሁን የነበረው ሁነት ይህንን ይመስላል። ምስክርና ትዕግስት አመሰግናለሁ።